ሰላም ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ነው። ከዜናው መሰናዶ ጋር ሄኖክ ያሬድ ነኝ። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የአቶ አንዳርጋቸው ጽጌ የሞት ቅጣት ሊጸና የሚችለው በፕሬዝዳንቱ ይሁንታ ብቻ እንደሆነ አስታወቁ። የዚህ መረብ ተዋናን ይሆነ ማንም አካል ሊያመልጥ እንደማይችል ስለዚህ በአጠቃላይ እኛ ምናየው የሽብርተኝነት መረብ በቤተኛው መንገድ ቢሆን የመመጣጠስ ስራ መስራት እንዳለብን ይሄ ደግሞ የመንግስት ህገ መንግስታዊና ለህዝቡ የሰጠው ኃላፊነት እንደሆነ ተረድተን እየሰራን ያለንበት እንደሆነና በዚህ አጠቃላይ ማዕቀፍ ውስጥ መታየት አለበት የሚል እምነት ነው ያለኝ። ስለዚህ ዜግነታቸውን የቀየሩም ቢሆን የኢትዮጵያ ዜጎችም ቢሆኑ በዚህ መረብ ውስጥ የተሳተፉ አካላት በሙሉ ተጠያቂ የሚሆኑበት ሁኔታ ይኖራል ማለት ነው። ጠቅላይ ሚኒስትሩ ይህን ያስታወቁት በጽህፈት ቤታቸው ከጋዜጠኞች ጋር ባደረጉት ቃለ ምልልስ ላይ ሪፖርተር የአቶ አንዳርጋቸው ጽጌ ጉዳይ በድጋሚ የማይታይ ከሆነም የሞት ፍርዱ ተፈጻሚ ይሆናል ወይ ሲል በጠየቃቸው ጊዜ ነው። የሞት ፍርድ ተፈጻሚ የሚሆነው የአገሪቱ ፕሬዚዳንት ካጸደቁት በኋላ እንደሆነ ያስታወሱት ጠቅላይ ሚኒስትር ኃይለ ማርያም ይህን ጥያቄ መመለስ የሚችሉት ፕሬዚዳንቱ ብቻ እንደሆኑ ገልጸዋል። በሌላ በኩል ኢትዮጵያ በአፍሪካ ላይ ያላት የመሪነት ሚና እንዳልቀነሰ የገለጹት ጠቅላይ ሚኒስትሩ መንግስታቸው በአገር ውስጥ የግል ዘርፉን ለማበረታታት እየሰራ እንደሆነ እና የተቃዋሚ የፖለቲካ ፓርቲ አባላትን እያሰረ ያለው በፖለቲካ አቋማቸው የተነሳ እንዳልሆነም ተናግረዋል። በቅርቡ መንግስታቸው ይፋ ባደረገው የመንግስት ሰራተኞች ደሞዝ ጭማሪ መጠን በሐምሌ ወር መጨረሻ እስኪገለጽ ድረስ የመንግስት ሰራተኞች በትዕግስት እንዲጠባበቁ ጠቅላይ ሚኒስትሩ ጠይቀዋል። የደሞዝ ጭማሪው መጠን ገና ሳይታወቅ በአንዳንድ ሸቀጦች ላይ የዋጋ ጭማሪ መታየቱ አሳሳቢ መሆኑንም ሳይናገሩ አላለፉም። የደሞዝ ማስተካከያው የሚደረገው የመንግስት ሰራተኞችን ኑሮ ለማሻሻል ቢሆንም ስግብግብ ነጋዴዎች የሚያደርጉት የዋጋ ጭማሪ ችግር እንዳይፈጠር መንግስት ቁጥጥር እንደሚያደርግና አደብ እንዲገዙ ለማድረግ እርምጃ ሊወስድ እንደሚችል አስጠንቅቀዋል። ሰለሞን ጎሹ ያደረሰው ዘገባ። የ567 ነጋዴዎች 4 ቢሊዮን ብር የግብር ወለድና ቅጣት ተነሳ። ከአንድ ዓመት ተኩል በፊት መቀጫና ወለድን ጨምሮ ወደ 6 ቢሊዮን ብር ግብር እንዲከፍሉ ውሳኔ ተላልፎባቸው የነበሩ 567 ነጋዴዎች ቅጣትና ወለዱ ተነስቶላቸው ፍሬ ግብሩን ብቻ እንዲከፍሉ ውሳኔ ያስተላለፈው የሚኒስትሮች ምክር ቤት ነው። ከኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት የተገኘው መረጃ እንደሚያመለክተው ከአንድ ዓመት ተኩል በፊት ነጋዴዎቹ ይፈለግባቸው የነበረው ዓመታዊ ግብር 2 ቢሊዮን ብር አካባቢ ቢሆንም የገቢዎችና ጉምሩክ ባለስልጣን ባልከፈሉት ግብር ላይ ቅጣትና ወለዱን ጨምሮም 6 ቢሊዮን ብር መድረሱን በመግለጽ ይህንኑ ክፍያ እንዲፈጽሙ መጠየቁ ይታወሳል። ጉዳዩን በተመለከተ ሪፖርተር ያነጋግራቸው የንግድ ምክር ቤቱ ፕሬዝዳንት አቶ ሰለሞን አፈወርቅ እንደገለጹት በሚኒስትሮች ምክር ቤት ተላለፈ የተባለውን ውሳኔ በገቢዎችና ጉምሩክ ባለስልጣን በኩል እንዲያውቁት መደረጉን ገልጸዋል። ውሳኔው መሰረት ተጠቃሚ መሆን የሚችሉት ፍሬ ግብሩን ብቻ በመክፈል የሚስተናገዱ ሲሆን በዚህ ውሳኔ የማይስማሙና ጉዳዩን በክርክር ለመቀጠል የሚፈልጉ ግን የእድሉ ተጠቃሚ እንደማይሆኑ ለማወቅ ተችሏል። ዳዊት ታዬ እንደዘገበው ጋዜጠኞቹና ጦማሪያኑ የቀረበባቸው ክስ በህገ መንግስቱ የተሰጣቸውን ዋስትና የማግኘት መብት የሚጋፋ በመሆኑ የህገ መንግስት አጣሪ ጉባኤ የህገ መንግስት ትርጉም እንዲሰጥበት የተጠርጣሪዎቹ ጠበቆች ፍርድ ቤትን ጠየቁ። የኢፌድሪ ህገ መንግስት ዋስትና ማግኘት መብት መሆኑን ደንግጎ ሳለም በጠቅላላው በሽብርተኝነት ይጠረጠሩ በመሆናቸው ዋስትና ይፈቀድላቸውም ማለት ከህገ መንግስቱ ድንጋጌ ጋር ስለሚቃረን ወይም ስለሚጣረስ ህገ መንግስታዊ ትርጉም ሊሰጠው እንደሚገባ ለህገ መንግስት አጣሪ ጉባኤ መላክ እንዳለበት ጉዳዩን ማየት ለጀመረው ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት ጠበቆቹ አቤቱታቸውን አቅርበዋል። ፍርድ ቤቱ የሁለቱን ወገኖች ክርክር ከሰማ በኋላ ጉዳዩን መርምሮ ብይን ለመስማት ለሐምሌ 28 ቀን ቀጠሮ ሰጥቷል። ተጠርጣሪዎቹም እስከዚያው ድረስ የተነበበላቸውን ክስ በደንብ ተረድተው ክሱን ለመቃወም ወይም አለመቃወማቸውን ለመግለጽ በቀጠሮው ቀን እስከሚቀርቡ ድረስ በማረሚያ ቤት እንዲቆዩ ትዕዛዝ ተሰጥቷል። ተጠርጣሪ ሶሊያና ሽመልስ በስተቀር 9ኙም ተጠርጣሪዎች ጋዜጠኞች ተስፋለም ወልደየስ፣ አስማማው ኃይሌ ጊዮርጊስ፣ ኤዶም ካሳዬ እንዲሁም ጦማሪያን ዘላለም ክብረት፣ በፍቃዱ ኃይሉ፣ ናትናኤል ፈለቀም፣ ማህሌት ፋንታሁን፣ አጥናፍ ብርሃኔና አቤል ዋበላም
ميازي أسرة سبعة الناسرة سمنت ولا تشتد استعمت مرت بس تتحايلو تبقو تترسر موالات جو يتاوسال ودليلا يفرد بيت زينا سنة مرام يفدرال تقلا يشاري أفرد بيت مكتل واناك عادي شيخ أمان الشفاو علمو قبو بمك أبل ونجل تترترو كستة بسرة باتشاون يفدرال سنة مكبار الناس رمو سنة كومشينا كابيه كهاملي سمنت قل لفدرال كفتن يفرد بيت لدتا مدب عندن يونجل چلو تياك الربو كسن دم ياسر الدو مكتل بريزرانتو همسا شبر قبو تأيكو أسر شبر سيك أبلو نو اجي كفنجي تيازوت ده كوميشنو أكابيه كس مكتل وانا أكاديو بس راهلا في النتاتشو نا قدي تاتشو ما درجة ميجابا تشون تتو تجابي على ونت كملة مغنيت بمسب يقل تبدأين أتشو كتبالوت ويزرو روزا محمد جوهر يقابل تشاسنة داتشو يشاري أصل مهنو مسكرو لمسدد يتكبلوت قبو مهنو تمل كتوال تارتاريو مسن بچاون فرد بيسيك أربو يو أستن نامبت يتنفقوسيون مرمى بيت نديكو يوم تزاز تستوال يتامروس جي زغبام በመርካቶ አንዋር መስጊድ ከጸሎት ስነ ስርዓት በኋላ የእስልምና እምነት ተከታዮች ተቃውሞ በማሰማታቸው ፖሊስ ለጊዜው ቁጥራቸው ያልተገለጸ በርካታ ግለሰቦችን በቁጥጥር ስር መዋሉ ተሰማ። ከሶስት ዓመት በፊት ተጀምሮ በመሃል ተቋርጦ የነበረው የተቃውሞ እንቅስቃሴም በረመዳን ጾም ያገረሸ ሲሆን ባለፈው አርብ የአዲስ አበባ ፖሊስና የፌደራል ፖሊስ በጋራ ተቃውሞ ሲያሰሙ የነበሩትን በትነው ቁጥራቸው ያልታወቀውን ደግሞ በቁጥጥር ስር መዋላቸውን የአይን ማኞች ለሪፖርተር ገልጸዋል። ሪፖርተር በአካባቢው ተገኝቶ መገንዘብ እንደቻለው ወደ አንዋር መስጊድ የሚወስዱ መንገዶች ሙሉ በሙሉ ለእግረኛም ሆነ ለተሽከርካሪ ተዘግተው ቆይተዋል። በተጨማሪም በመስጊድ አካባቢ የሚገኙ መደብሮችና የተለያዩ አገልግሎት የሚሰጡ ድርጅቶች እስከ ቀኑ 10 ሰዓት ተኩል ድረስ ተዘግተው መቆየታቸውን ለማወቅ ተችሏል። ከቀኑ 9 ሰዓት አካባቢ 3 የአዲስ አበባ ድንገተኛና እሳት አደጋዎች መከላከል ኤጀንሲ አምቡላንሶች በፍጥነት የተጎዱ ሰዎችን ይዘው ወደ ሕክምና ተቋማት ሲወስዱ መታየቱ ታውቋል። ይሁን እንጂ ድብደባ ተፈጸመባቸው የተባሉትን ግለሰቦች ብዛት ለማረጋገጥ የተደረገው ሙከራው ማረጋገጥ አልተቻለም። በተመሳሳይ ዜና ከዚሁ የሙስሊሞች ተቃውሞ ጋር በተገናኘም የሰማያዊ ፓርቲ የብሔራዊ ምክር ቤት አባል ወይዘሪት ወይንሸት ሞላም በፖሊስ በቁጥጥር ስር መዋላቸውን ፓርቲው በድረገጹ አስታውቋል። የዮናስ አብይ ዘገባ። በመጨረሻም ከ100 ዓመታት በላይ እንዲያገለግል ተብሎ ለሚገነባው አዲስ የፓርላማ ህንጻ የዲዛይን ውል ስምምነት ተፈረመ። 4 ኪሎ አካባቢ 2 ቢሊዮን ብር የሚጠጋ ወጪ የሚገነባውን ህንጻ የዲዛይን ውል ስምምነት ከህዝብ ተወካዮች ምክር ቤት አፈጉባኤ አቶ አባዱላ ገመዳና ከፌደሬሽን ምክር ቤት አፈጉባኤ አቶ ካሳ ተክለብርሃን ጋር ሰሞኑን የተፈራረሙት የዲዛይን ስራው አሸናፊ ከአዲስ መብራቱ ዲዛይን ስቱዲዮ ባለቤት አቶ አዲስ መብራቱ ጋር ነው። በርካታ ባለሙያዎች እንደተሳተፉበት የተነገረለት አዲሱ የፓርላማ ህንጻ ዲዛይኑ በሁለቱ ምክር ቤቶች የጋራ ጊዜያዊ ኮሚቴ ተቋቁሞለት ክትትል እንደሚደረግበት አፈጉባኤ አባዱላ አስታውቀዋል። እስከ 900 የሚደርሱ የፓርላማ አባላትን ያስተናግዳል ተብሎ የሚጠበቀው አዲሱ ህንጻ ለፓርላማ አባላቱ ልጆች ማቆያና የውበት ሳሎን ሳይቀር ይኖረዋል ተብሏል። ፓርላማው አዲስ ለሚያስገነባው ህንጻ 80000 ካሬ ሜትር ቦታ በ4 ኪሎ የቀድሞ ግርግሮ ስጋ ቤት አካባቢ መከለሉም ታውቋል። ብርሃኑ ፈቃደ እንደዘገበው። የተከበራችሁ ተመልካቾቻችን ዜናዊ መሰናዶ አበቃም። ተጨማሪ ዜናዎች ልዩ ልዩ አምዶቻችንን እንዲሁም ከካርቱን ስሎቻችን ጋር በድረገጻችን መከታተል ይቻላል። ሰናይ ጊዜ። ክብረት ይስጥልኝ። Thank you.